ረ በጸሎትና በጾም ደቀ መዛሙርቱ ርኩሳን መናፍስትን ማውጣት በተሳናቸው ጊዜ ጌታችን ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም ማርቆስ ምዕራፍ 9 ቁጥር 29 ብሏቸዋል። በዚህ ጸሎትና ጾም የዲያብሎስን ውጊያዎች ለማሸነፍ ምን ያህል ጠቃሚ መሆኑን አስተምሮናል። በጾምና በጸሎት ወደ ህይወታችን የምንጠራው እግዚአብሔርን ነው። አቤቱ ጌታ ሆይ ከባላጋራችን ደባ አድነን፣ በእኛ ላይ ያጠመዳቸውን ወጥመዶች ሁሉ አጥፋልን እንለዋለን። እግዚአብሔርን ሳንይዝ ዲያብሎስን ብቻችንን ብንጋፈጠው የጦርነቱ ተሸናፊዎች እንሆናለን። ስለሆነም ይህ እንደሚያገሳ አንበሳ በዙሪያችን የሚዞረው ብልህ ዘደኛና ጠንካራ ጠላታችንን በእኛ ጥበብና ማስተዋል ልናሸንፈው ስለማንችል ያንተን ማዳን እንሻለን። እኛ በሚቻለን ሁሉ መናፍስት ከማን እንደሆኑ በመመርመርና በመለየት ባለጋራችንን ስናውቅ መቃወም እንጀምራለን። ኃይሉ ግን ካንተው ነው። እኛ አቅማችን እስከሚፈቅድልን ድረስ እንታገላለን። ወደ ድል የምትመራን ግን አንተ ነህ እንለዋለን። የሚያሰራን ኃጢአት ትልቅም ይሁን ትንሽ ዲያብሎስን ብቻችንን መጋፈጥ የለብንም። እግዚአብሔር አምላክ ከኛ ጋር መሆን አለበት። ጧትና ማታ ወይም ዘወትር ከክፉ ነገር ሁሉ ከጠላትም ኃይል ሁሉ ሰውረን በእነርሱ እንጠበቅና እንመራ ዘንድ ቅዱሳን መላእክትን ላክልን። በዚህችም ቀን ወይም ሌሊት ከኃጢአት ጠብቀን በሰላም አውለን ወይም አሳድረን እንበለው። የእግዚአብሔርን ርዳታ መጠየቅ ያለብንም ገና ምንም ሳንሆን በፊት ነው። ብዙ ሰዎች ግን በሽታው እድግ ጸንቶበት ለሞት እስኪቀርብ ድረስ ወደ ሐኪም እንደማይሄደው ሰው እነርሱም ከባድ መከራ ካልደረሰባቸው በስተቀር እግዚአብሔርን አይፈልጉትም። ቅድስት ቤተክርስቲያን ግን ውጊያው ከመከፈቱ አስቀድሞ ጠብቀን ማለትን ታስተምራለች። አድነን ከሚለው ጸሎት ጠብቀን የሚለው ጸሎት ይቀድማልና ዲያብሎስ በእኛ ላይ ባጠመዳቸው ወጥመዶች ላይ ከመውደቅ እንዲጠብቀን አስቀድመን እግዚአብሔርን እንጠይቀዋለን። በወጥመዶቹ ላይ ከወደቅን በኋላ ግን አድነን ብለን እንጮሃለን። ለዚህም ነው በመስጋና ጸሎታችን ውስጥ ፈተናን፣ የዲያብሎስን ሸክም፣ የጠላትን መነሳት፣ የተሰወረውንና የተገለጠውን ከኛ ዘንድ አርቅልን የምንለው። እነዚህ ሁሉ በእኛ ላይ ከመምጣታቸው በፊት ነው እንዲያርቅልን የምንጠይቀው። ወደ ፈተናም አታግባን የምንለውም ለዚህ ነው። ዲያብሎስ ጦርነቶቹን ከመክፈቱ አስቀድሞ የእግዚአብሔርን እርዳታ እንጠይቃለን እንጂ ግራ አንጋባም አንደነጋገርም። ይህ ለ7000 ዓመታት ሰዎችን በመዋጋት ልምድ ያካበተ ዲያብሎስ እኔ ብቻዬን አልችለውም፣ አንተ እግዚአብሔር ግን ሕያውና ከዲያብሎስ በፊት የነበርህ አምላክ ነህ፣ ከመውደቁ አስቀድሞ እርሱ የእጅህ ሥራ ነበር፣ አንተ ደባዎቹን ሁሉ ስለምታውቅ ልታስረው ልትገድበው አልፎ ተርፎም ሙሉ ለሙሉ ልታጠፋው ትችላለህ። ስለዚህ ከእርሱ ውጊያዎች ሁሉ አንተ አድነኝ እያልንና በጸሎት ጥላ ስር ሆነህ ፈጣሪህን ትለምናለህ። ያለ ጸሎት ልትድን አትችልምና ከጠላት ጋር ተዋክተህ ከወደቅ ግን ጸሎትህ ተቀባይነት እንዳላገኘ አስተውል። ጸሎትህ ጠንካራ ከሆነ ግን ያለምንም ጥርጥር ታሸንፈዋለህ። እግዚአብሔር የድሃውን ጩኸት ሰምቶ እንደሚመልስም እርግጠኛ ሁን። ምክንያቱም ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል መዝሙር 11 ቁጥር 5 የሚል ቃል አለና፣ ስለዚህ አቤቱ ተነሳ ጠላቶችህም ይበተኑ የሚጠሉም ከፊት ይሽሹ። ዘሁልቁ ምዕራፍ 10 ቁጥር 35 እና
አቤቱ አድነኝ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና መዝሙር 11 ቁጥር 1 አሁንም በግልጽ እንዲበል ኃያል ሆይ በቁንጅናና በውበትህ ሰይፍህን በወገብህ ታጠቅ መዝሙር 44 ቁጥር 3 አቤቱ ርኩሳን መናፍስት ለእኔ ጠላቶች ከመሆናቸው በፊት ለአንተም ነበሩ አሁንም በእኔና በሌሎችም አድረው መንግስትህን እየተቃወሙ ነውና ስለእኔና ስለሌሎች ሰዎች ብለ ተዋጋቸው ያላንተም ምንም ማድረግ አይቻልምና ለአጋንንት ውጊያ ብቻችንን አትተወን ዮሐንስ ምዕራፍ 15 ቁጥር 5 በጦርነቶቹ ሁሉ የእግዚአብሔርን ድል ማድረግ የቀመሰው ንጉስ ዳዊት እንዲህ ነበር ያለው የእግዚአብሔር ቀኝ ኃይልን አደረገች የእግዚአብሔር ቀኝ ከፍ ከፍ አደረገችኝ መዝሙር 118 ከቁጥር 15 እስከ 16 በሕይወት ዘመንህ የእግዚአብሔር ቀኝ ዳሳለችን እግዚአብሔር አምላክ ለሙሴ የተናገረውን የማዳን ቃል አጣጥመሃልን እንዲህ የሚለውን የእግዚአብሔርን ማዳን እዩ እግዚአብሔር ስለእናንተ ይዋጋል እናንተም ዝም ትላላችሁ ዘጸአት ምዕራፍ 14 ከቁጥር 13 እስከ 14 ይህን ካጣጣምህ ከመዝሙረኛው ጋር እንዲህ በል ባጠገብህ ሺህ በቀኝህም 10 ሺህ ይወድቃሉ ወደ አንተ ግን አይቀርቡም መዝሙር 90 ቁጥር 7 አንተ በራስህና በሌሎች ፈቃድ ምክንያት ማስተዋልና በተግባር መደገፍን ተለማምደሃል በእግዚአብሔርስ የጠንካራ ጸሎት ውጤትንስ ቀምሳልን እግዚአብሔርን ለሞክረውና ከወደቅ መነሳትም ካቃተኝ እፈልጋለሁ የሚለውን ሰው ግን አትምሰለው ወድቀህ መነሳት እስከያቅት ድረስ ለምን ትጠብቃለህ አሁኑኑ ፈልገው ኃይሉ እንዳትወድቅ ይደግፋል በርግጥም እግዚአብሔር ከወደቅ በኋላም ያነሳል ይሁን እንጂ ስትነሳ ተጎድተ ነው የምትነሳው በኃያሉ እግዚአብሔር ክንዶክስር ተጠልለህ አቤቱ ጌታ ሆይ ከባላጋራችን ደባ አድነን ካጠመደብን ወጥመድም ሁሉ በለው በዚህ ጊዜ ነብዩ ዳዊት እንደተናገረ መጥቶ ነፃ ያወጣል ያድንህማል ወጥመድ ተሰበረ እኛም አመለጥን ረዴታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው መዝሙር 123 ከቁጥር 7 እስከ 8 እንዲህ ከሆነ ካንተ አስቀድመው ለታገሉት አባቶች ድልን ያጎናጽፋቸው እግዚአብሔር ለአንተም እንዲያጎናጽፍህ ጠይቀው ለእነርሱ የሰጠውን ኃይል ለአንተም እንዲሰጥህ ጠይቀው የመንፈስ ቅዱስን ጸጋ እንዲያድልህ ጠይቀው አስቀድሞ ዲያብሎስን ሂድ አንተ ሰይጣን ብሎ እንደገሰጸው እንዲገስጽልህም ጠይቀው ማቴዎስ ምዕራፍ 4 ቁጥር 10 ሰ ሂድ አንተ ሰይጣን ሂድ አንተ ሰይጣን የሚለው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የተክሳስ ቃል ለርሱ ላቀረበለት ፈተና ብቻ ሳይሆን ዲያብሎስ በሰው ልጆች ላይ ለሚከፍታቸው ጦርነቶች ሁሉ የተነገረ የተክሳስ ቃል ነው። ዲያብሎስ በአንተ ላይ የሚከፍተው ጦርነት እጅግ እንዳይከብድና ጌታ መጥቶ እንዲያባርርልህ የነዚህ ቃላት ኃይል በሕይወትህ ተለማመዳቸው። ውጊያው ከፊትህ ገለል ሲልልህ ምቾቱና ፍትወቱ እንደቀድሞ ሳያስቸግር ሲቀር ድካሙ ሲጠፋልህና በምትኩ አዲስ ብርሃን ሲፈነጥቅልህ ያን ጊዜ ዲያብሎስን ካንተ ለማራቅ ገስጾ እንዳባረው ታውቃለህ። ዲያብሎስ ያለልክ እንዲፈትነን እግዚአብሔር አምላክ አይፈቅድለትም በእጁ ውስጥ እንዲያስገባንም አይፈቅድለትም። እግዚአብሔር አንዳንድ ጊዜ በዲያብሎስ ስንፈተን ዝም የሚለው ከነዚህ ውጊያዎች
መንፈሳዊ ጥቅሞችን እናገኝ ዘንድ እድሉን ሊሰጠን ነው። ሆኖም ግን ዲያብሎስ ተስፋ በማስቆረጥና ግራ በማጋባት ሲያጸናብን እግዚአብሔር ሂድ አንተ ሰይጣን በማለት ይገስጻዋል። ሰው አንዳንድ ጊዜ ከዲያብሎስ ውጊያዎች እፎይ የሚልባቸው ግዚያቶች ይኖራሉ። ፍጹም ከእግዚአብሔር ጋር መሆኑና ህብረት መፍጠሩ ይስማዋል። አልፎ ተርፎም እንዴት ኃጢአት እንደሰራና እንደወደቀ ሲያስብም ይገረማል። በዚህ መንፈሳዊ መደላደል መካከለም የዲያብሎስን ፈተና ያሸነፈው ኢየሱስ ክርስቶስ ምስጋና ይግባውና እኔ ፈቀድኩልህ እንድትፈትነውና እንድትፈትሸው እንጂ ይህን ያህል እንድታስጨንቀው አይደለም። ስለዚህ ሂድ አንተ ሰይጣን በማለት እንደገሰጸለት በሚገባ ይገነዘባል። ወንድሞቼ ሆይ የወደቅንባቸው ኃጢያቶች በሙሉ ገና ጥቂትና ቀላል የዲያብሎስ ውጊያዎች ናቸው። ውጊያዎቹን ሁሉ እግዚአብሔር ወደኛ ከመድረሳቸው በፊት ባያቆማቸውና በእነርሱ ከመፈተን ባያወጣን ኖሮ እጅግ በጣም ይከብድብን ነበር። እግዚአብሔር እንድንፈተን ሲፈቅድም በምንችለው አቅማችን ብቻ ነው። ከአቅማችን በላይ ብንፈተን ግን እንቆም ዘንድ አንችልም ነበር። ለአንድ ከባድ ውጊያ ትጋለጥና ልትወድቅ በምትንገዳገድበት ጊዜ አንተ ምንም በማታውቀው መንገድ ትድናለህ። ይህ የሆነው ግን እግዚአብሔር በመካከል ገብቶ ይህን ሰው ክፉኛ ተዋክተውሃልና ከእርሱ ራቅ በማለት ስለገሰጸልህ ነው። ይህም ጻድቁ ኢዮብን ዲያብሎስ በፈተነው ጊዜ እግዚአብሔር የዲያብሎስን ኃይል እንዴት እንደገደበውና በሚችለው አቅም ብቻ እንዲፈትነው እንደፈቀደለት ያስታውሰናል። በመጀመሪያ በእርሱ ላይ እጅን አትዘርጋ ኢዮብ ምዕራፍ 1 ቁጥር 12 ሲለው፣ በመቀጠል ደግሞ ሕይወቱን ተወው ኢዮብ ምዕራፍ 2 ቁጥር 6 በማለት ገድቦታል። ሂድ አንተ ሰይጣን የሚለው ቃል ለኛ ታላቅ መጽናኛችን ነው። ዲያብሎስ ሙሉ ለሙሉ በነጻነት ሆኖ የወደደውን ሊያደርግብን እንደማይችልና ውጊያዎቹ ሁሉ የተገደቡ መሆናቸውን ይህ ቃል ይገልጽልናል። ዲያብሎስ ራሱ ከኃያሉ ከእግዚአብሔር ክንድ በታች መሆኑንና እርሱ በወደደ ጊዜ ሁሉ ሊያቆመውና ውጊያዎቹንም ሊገድብበት ሊያከሽፍበትም በመጨረሻም ሊያባረረው እንደሚችል ያሳውቀናል። ስለሆነም ለማንኛውም ውጊያ በተጋለጥን ጊዜ እነዚህ ውጊያዎች በእኛ ችሎታ የመቋቋም አቅምና ኃይል ውስጥ እንዳሉ እርግጠኞች አንሆን። ውጊያዎቹን ሁሉ ለማሸነፍ ከወደድን አምላካችን እግዚአብሔር ኃይሉን ሰጥቶናልና ሂድ ለማለት እንችላለን እርሱም ይሄዳል። ይሁን እንጂ እኛ ብዙ ጊዜ ሂድ አንተ ሰይጣን ማለት አንወድም። አንዳንድ ጊዜ ቸልተኞች ስለምንሆን የመግቢያ ቀዳዳ እንከፍትለታለን። በሌላ ጊዜ ደግሞ በቸልተኝነት የማባረሪያውን ጊዜ እናስተላልፋለን። አንዳንድ ጊዜ ደግሞ ቆራጦች መሆን ይሳነንና ጠላታችን መሆኑን በመዘንጋት ከእርሱ ጋር ድርድር እንጀምራለን። ከሁሉም በላይ ደግሞ አንዳንድ ጊዜ ሂድ አንተ ሰይጣን ማለታችንን ትተን እጅ በመስጠት ከእርሱ ጋር ተባባሪ ሆነን እንገኛለን። እንዲያውም አንዳንዶች ፈቃዳቸውንና ልባቸውን ክፍት በማድረግ እንኳን ደና መጣህ በማለት የሚቀበሉት ሊኖሩ እንደሚችሉ አስባለሁ።
ብዙዎች ዲያብሎስን ሂድ አንተ ሰይጣን የማይሉት በእነርሱና በዲያብሎስ መካከል ወዳጅነት ፍቅርና መግባባት በመኖሩና ይህ ወዳጅነት የእነርሱን ፈቃድ ብቻ ያደርጉ ዘንድ አጥብቆ ስለሚያስተሳስራቸው ነው። ምንም እንኳን መድኃኒታችን ኢየሱስ ክርስቶስ ገስጾ ቢያባረረውም እርሱ ግን ተመልሶ መጥቶ እንዲረዳቸው በመፈለግ ይሹታል። ዲያብሎስ ከነርሱ እንዲርቅ አይፈልጉም ማለት ነው። ልበ ንጹህ የሆነ ብቻ ዲያብሎስን በመገሰጽ ሂድ አንተ ሰይጣን ማለት ይችላል። እግዚአብሔር ሲገስጻቸው በጣም ይደሰታሉ። ሌሎች ደግሞ ዲያብሎስን ከመፈለጋቸው የተነሳ አጥብቀው ይይዙታል፣ ስለርሱም ይከራከራሉ። ይህ ለኤፌሶና ጣዖት ለአርጤምስ ወይም ዲያና እና ለመቅደሷ የተመዋገቱትን ሰዎች ያስተውሰናል። ሐዋርያው ምዕራፍ 19 ቁጥር 28 ለዚህም ነው መድኃኒታችን ኢየሱስ ክርስቶስ ሰዎችን ከማዳኑ አስቀድሞ ልትድን ተወዳለህን ዮሐንስ ምዕራፍ 5 ቁጥር 6 በማለት የሚጠይቀው። ስለዚህ እግዚአብሔር ዲያብሎስን ሊያርቅልህ ከፈቀደ አንተም ከእርሱ ጋር ሆን። ዲያብሎስን ከህይወት ለማራቅ ፈቃድህ ከእግዚአብሔር ፈቃድ ጋር አንድ ከሆነ እነሆኝ በለው። ምንም እንኳን ቢያደክምህና ከአንተ እስኪርቅ ቢያስጨንቅህም ዲያብሎስን ከህይወትህ ለማራቅ ፈቃድህ ከእግዚአብሔር ፈቃድ ጋር አንድ ይሁን። በመጽሐፍ ቅዱስ ውስጥ የወዳጅ ማቁሰል የታመነ ነው፣ የጠላት መሳም ግን የበዛ ነው። ምሳሌ ምዕራፍ 27 ቁጥር 6 ዲያብሎስ የሚወድህ መስሎ ሊስምህ ይችላል። ነገር ግን አንተን የሚያስደስቱ ፍላጎቶችህንና ፍትወትህን እያሳካ በማታውቀው መንገድ ሊያጠፉህ የሚችሉ ወጥመዶችን በማዘጋጀት ከህይወትህ እንዳታስወጣው ሊያታልልህ ይችላል። ስለሆነም አትመነው። እንዲያውም ከልብህ ሆነህ ሂድ አንተ ሰይጣን በለው። እንዲህ ስትለው ከእግዚአብሔር ጋር ሆነህ ቁርጥ ባለ አሳብና ውሳኔ ዳግመኛ ከእርሱ ጋር ምንም አይነት ግንኙነት ላለማድረግ በማወቅ መሆን አለበት። ብርሃን ከጨለማ ጋር ምን ህብረት አለው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 የሚል ቃል ስላለም በህይወትህ እግዚአብሔርን ከዲያብሎስ ጋር ለመያዝ አትሞክር። ከእግዚአብሔር ጠላቶች ጋር ወዳጅነትን አትመስርት። በክፉ ስራቸው አትተባበር። ከህይወትህ ቤቱንና ቤተ መጻሕፍቱን ፎቶግራፎቹንም መጻሕፍቱንና መጽሔቶቹን ዋዛ ፈዛዛዎቹን ዘፈኖቹንና ተረቶቹን ተባባሪዎቹንና ወኪሎቹን ሌሎችንም ንብረቶቹን ሁሉ አስወጣ። ሂድ አንተ ሰይጣን ከአንተና የአንተ ከሆኑት ጋራ በለው። በከፈትክለት በሮችም ሁሉ ዳግመኛ ተመልሶ እንዳይገባባቸው በፊቱ ላይ ዝጋበት። ዲያብሎስን ለአንዴና ለመጨረሻ ጊዜ በቆራጥነት ለአንዴና ለመጨረሻ ጊዜ ወስነህ ከህይወትህ አባረው። ውሳኔህ ግን ያልተረጋጋ በፍጹም ቆራጥነት ያልተሞላና የተበላሸ ውሳኔ አይሁን። አንዱ አይንህ ወደ ገነት ሌላው ወደ ሲኦል ያያል እንደ ተባለው ተረት አይሁን። የዲያብሎስ ከነደባዎቹ ካንተ ጋር መቆየት ላንተ ጥፋት መሆኑን ፍጹም እርግጠኛ ሁን። በእርሱ በኩል ምንም አይነት ትርፍ አትቀበል። ያ ትርፍ ህይወትን ለዚያውም ዘላለማዊ ህይወትን ሊያሳጣ ይችላልና ዲያብሎስን ካንተ ለማባረር
ኃጢአትን በእግዚአብሔር ትእዛዛት መመርመር በጣም ጠቃሚ ነው። ሸ ኃጢአትን በእግዚአብሔር ቃል መርምሮ ማየት አንተን የሚዋጉህን ኃጢአቶች የሚቃወሙ ትእዛዛትን በልቦና ያዝ። ለምሳሌ ዲያብሎስ በቁጣነት የሚዋጋ ከሆነ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ያዕቆብ ምዕራፍ 1 ቁጥር 20 በአይንህ ወይም በማየት የሚዋጋ ከሆነ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ ከእርሷ ጋር አመንዝሯል። ማቴዎስ ምዕራፍ 5 ቁጥር 28 የሚለውን ጥቅስ ከፊትህ አስቀድም። በዝሙት የሚዋጋ ከሆነ ደግሞ የሐዋርያውን ቃል አስታውስ። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 አሁንም ዲያብሎስ በአንደበት ኃጢአት የሚፈትንህ ከሆነ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም። ከንፈሩን የሚገታ ግን አስተዋይ ነው። ምሳሌ ምዕራፍ 10 ቁጥር 19 ሰው ሁሉ ለመስፋት የፈጠነ ለመናገርም የዘገየ ይሁን። ያዕቆብ ምዕራፍ 1 ቁጥር 19 ወይም ደግሞ እንዲበል አቤቱ ለአፌ ጠባቂ አኑር የከንፈሮችን መዝጊያ ጠብቅ። መዝሙር 140 ቁጥር 3 በዚህ ዓለምና በፈተናዎቹ ሊዋጋ ከመጣ ደግሞ በእነዚህ የእግዚአብሔር ቃላት መልሰው የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ይሆናል። ያዕቆብ ምዕራፍ 4 ቁጥር 4 ዓለምን ወይም በዓለም ያሉትን አትውደዱ። ማንም ዓለምን ቢወድ የአባት ፈቃድ በርሱ ውስጥ የለም። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 16 ዓለሙም ምኞቱም ያልፋሉ። አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ከዚያ አኳያ በመጽሐፈ መክብብ የተጻፈውን በተለይም እንዲህ የሚለውን ቃል ልብ በል። ከንቱ ከንቱ የከንቱ ከንቱ ሁሉም ከንቱ ነው። እነሆ ሁሉ ከንቱ ነፋስንም እንደ መከተል ነበር። ከፀሐይ በታች ትርፍ አልነበረም። መክብብ ምዕራፍ 1 2 14 እና 2 11 በትዕቢት ከተዋጋህም እንዲህ በለው ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል። ምሳሌ ምዕራፍ 16 ቁጥር 18 እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል። ያዕቆብ ምዕራፍ 4 ቁጥር 6 አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 እነዚህን የመሳሰሉ በውጊያዎችህ ላይ የምትጠቀምባቸው ሌሎችም የመጽሐፍ ቅዱስ ጥቅሶች በብዛት ስላሉ በአእምሮ ያዛቸው በልብህም ጠብቃቸው። ምክንያቱም በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ዕብራውያን ምዕራፍ 4 ቁጥር 12 የሚል ቃል አለና የእግዚአብሔርን ቃል ባስታወስክ ቁጥር ከውስጥህ በእውነት ሥራን ሰርቶ እንደሚሄድ እርግጠኛ ሁን። ከአፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ኢሳይያስ ምዕራፍ 55 ቁጥር 11 እንግዲህ ዲያብሎስ በሚከፍትብህ ውጊያዎች ሁሉ ላይ የእግዚአብሔር ቃል ኃይል እንዳለው ሞክርና ተመልከት። ዲያብሎስ እኛን እንዳይዋጋን እግዚአብሔር አይከለክለው። በሚከፍትብን ውጊያዎች ሁሉ ግን ከጎናችን በመሆን ውጊያዎቹን መንፈሳዊ ጥቅሞች እንድናገኝባቸው አድርጎ መለወጥ
ይችላል።